ሻይ በመላው ዓለም ተወዳጅ የሆነ አልኮል የሌለው መጠጥ ነው። ሻይ አንቲኦክሲዳንት የያዘ ሲሆን የፍሪ ራዲካል ክምችቶችን ይከላከላል። እኚህ ፍሪ ራዲካሎች ለተለያዩ በሽታዎች ይዳርጓቸዋል። ለምሳሌ ለክብደት ጭማሪ፣ ለልብ በሽታና ለካንሰር። ታዲያ በሻይ ውስጥ የሚገኘው አንቲኦክሲዳንት እኚህን በሽታዎች ይዋጋል። ሻይ ታናኒንስ የሚሰኝ ውህድ ይዟል። ይህ ውህድ ጥቅሞች እንዳሉት ሁሉ አብዝታችሁ የምትጠቀሙት ከሆነ ጎንዮሽም አለው። በሳይንስ አንድ ሰው በቀን ከሶስት ሻይ በላይ ባይጠጣ ይመከራል። በቀን ውስጥ ከሶስት ብርጭቆ በላይ ሻይ የምትጠጡ ከሆነ የሚያስከትልባችሁን 8 ተጓዳኝ የጤና ችግሮች እንመለከታለን። ከምንም በላይ ሆቴል ገብታችሁ የታሸገ ሻይ ቅጠል ከፈላ ውሃ ጋር ሲሰጣችሁ የምትሰሩትን ስህተቶች ጠቁማችኋለሁ። ክቡራን የሶሊቲዩብ አድማጮቻችን፣ በቅድሚያ ግን ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ የደውል ምልክቱን ተጭናችሁ እስከ መጨረሻ እንድትከታተሉኝ በታላቅ ትህትና እየጠየቅኩ በቀጥታ ወደ መረጃው እንደሚከተለው አልፋለሁ። አንደኛ፣ በሰውነት ውስጥ የአይረን መመጠጥን ይቀንሳል። ሻይ ታናኒንስ በሚሰኝ ውህድ የበለጸገ ነው። ታናኒን ደግሞ ከአይረን ጋር በመጣበቅ በሰውነት ውስጥ እንዳይመጠጥ ያደርጋል። በዚህ ምክንያት ለአይረን እጥረት ይዳርጋችኋል። እንደሚታወቀው የአይረን እጥረት በዓለማችን ላይ በብዙዎች ላይ የሚከሰት ችግር ነው። የአይረን እጥረት አለባችሁ ማለት ደግሞ የሚከተሉት ችግሮች ይገጥሟችኋል። የደም ማነስ፣ ድካም፣ አቅም ማነስ፣ ራስ ምታት፣ እንቅልፍ ማጣት፣ የትንፋሽ መቆራረጥና የከንፈር መድረቅ። ስለዚህ የደም ማነስ ያለባችሁ የሻይ ፍጆታችሁ ላይ ጥንቃቄ ልታደርጉ ይገባል። ሌላኛው አማራጭ ሻይ መጠጣት የምትወዱ ከሆነና የደም ማነስ ካለባችሁ ምግብ እየበላችሁ ወይንም ወዲያው ምግብ በልታችሁ መጠጣት የለባችሁም። ባይሆን በበላችሁት ምግብ ላይ የሚገኝ አይረን ሰውነታችሁ ከመጠጠው በኋላ መጠጣት ይኖርባችኋል። ማለትም ቢያንስ ምግብ ተመግባችሁ ከ30 ደቂቃ በኋላ ሻይ መጠጣት ይሻላል። እርግጠኛ ነኝ አብዛኞቻችሁ ምግብ እየበላችሁ ነው ሻይ የምትጠጡት፣ በተለይም ቁርሳችሁ ዳቦ ከሆነ። ሁለተኛ፣ ማቅለሽለሽ ያስከትላል። ሻይን አብዝታችሁ የምትጠጡ ከሆነ ወይንም በባዶ ሆድ በስኳር የምትጠጡት ከሆነ ሊያቅለሸልሻችሁ ይችላል። ምክንያቱም በሻይ ውስጥ የሚገኘው ታናኒንስ የሚሰኝ ኮምፓውንድ ለምግብ መፈጨት የሚረዱ አካላት እንዲቆጡ ያደርጋቸዋል። በዚህም ለሐጫችሁ እንዲዝረከረክ ወይንም የማቅለሽለሽ ስሜት እንዲሰማችሁ ያደርጋል። ስለዚህ የሚያቅለሸልሻችሁ ወይም ስትተኙ ለሐጫችሁ የሚዝረበረብ የሻይ ፍጆታችሁ ልትቀንሱ ይገባል። ሶስተኛ፣ የእንቅልፍ ማጣት። ሻይ በያዘው ካፌን አማካኝነት የእንቅልፍ ሁኔታችሁን ይረብሻል። በሰውነታችን ውስጥ ሜላቶኒን የሚሰኝ ሆርሞን ይመረታል። ይህ ሆርሞን ለአይምሯችን የእንቅልፍ መልእክት ያስተላልፋል፣ ከዛም በቀላሉ እንቅልፍ እንዲወስደን ያደርጋል። ነገር ግን ካፌን የያዙ መጠጦችን የምትጠጡ ከሆነ የሜላቶኒን ምርት ይቀንሳል፣ ከዛም እንቅልፋችሁ እንዳይመጣ ያደርገዋል። በቂ እንቅልፍ አለመተኛ ደግሞ ለተለያዩ ችግሮች ይዳርጋል። ለምሳሌ ለድካም ወይንም አቅም ማነስ፣ ለአይምሮ ችግር ወይንም ትኩረት ለማድረግ መቸገር ይገጥማችኋል። እንዲሁም ለክብደት ጭማሪና ለደም ውስጥ ስኳር ጭማሪ ትዳረጋላችሁ። እኚህ ሁኔታዎች ደግሞ ለልብ ህመምና ለስኳር በሽታ ይዳርጓችኋል። በተጨማሪም በቂ እንቅልፍ አለመተኛት ቴስቶስትሮን ሆርሞንን ይቀንሳል። ይህ ሆርሞን በዋናነት በወንዶች ውስጥ የሚገኝ ሲሆን ለግንኙነት የሚረዳ ነው። ስለዚህ የእንቅልፍ ሰዓታችሁ እንዳይዛባ ምሽት መጠጣት የለባችሁም። ጥናቶች እንደሚያሳዩት ካፌን በሰውነት ውስጥ በአማካኝ እስከ 6 ሰዓት ይቆያል። ይህ ማለት ማታ 3 ሰዓት ላይ የምትተኙ ከሆነ ከቀኑ ከ9 ሰዓት በኋላ ሻይ መጠጣት የለባችሁም፣ ወይንም ካፌን የያዙ መጠጦችን መጠጣት የለባችሁም። አራተኛ፣ ቃርን ያባብሳል። በሻይ ውስጥ የሚገኝ ካፌን ቃርን ያባብሳል። ጥናቶች እንደሚያሳዩት ካፌን በቀላሉ የጨጓራ አሲድ ወይንም ሃይድሮክሎሪክ አሲድ ወደ ጉሮሯችሁ እንዲመለስ ያደርገዋል። እንዲሁም የዚህን አሲድ ምርት ይጨምራል። በተለይም ከፍተኛ የጨጓራ አሲድ ላለባቸው ችግሩን የከፋ ሊያደርግባቸው ይችላል። በተለይም በባዶ ወት ትኩሱን መጠጣት አይመከርም። ባይሆን በወተት ብትጠጡት ተጽዕኖውን ይቀንሳል። ስለዚህ ምግብ ሳትመገቡ በባዶ ወዳችሁ ትኩስ ሻይ የምትጠጡ ለጨጓራ በሽታ እንዳትዳረጉ ማቆም ይኖርባችኋል። አምስተኛ፣ እርጉዞች። በእርግዝና ወቅት ለከፍተኛ ካፌን መጋለጥ ለውስብስብ እርግዝና ይዳርጋል። ለምሳሌ የጽንስ መጨንገፍ ወይንም ያለ ጊዜ መወለድ ሊያስከትል ይችላል። ስለዚህ በእርግዝና ወቅት የካፌን ፍጆታችሁን መቀነስ ተገቢ ነው። ስድስተኛ፣ ጭንቀት፣ ድብርት እና እረፍት ማጣትን ያባብሳል። በከፍተኛ ሁኔታ ካፌን የያዙትን መጠጣት ለጭንቀት፣ ድብርትና እረፍት ለማጣት ይዳርጋሉ። በተለይም ጥቁር ሻይ ከፍተኛ ካፌን አለው።
ባይሆን እንደ ካሞሜላና አረንጓዴ ሻይ ያሉትን ማታ ላይ መጠጣት ይሻላል። ምክንያቱም የማረጋጋት ብቃት አላቸው። የካፌን መጠናቸው በጣም ዝቅተኛ ነው። በነገራችን ላይ ካፌን ያዙትን አብዝቶ በአንድ ጊዜ መጠቀም እስከ ሞትም ሊያደርስ ይችላል። ሰባተኛ፣ ራስ ምታት። መጠነኛ ራስ ምታትን ሻይ ይከላከላል። ነገር ግን ስር የሰደደ ራስ ምታት ካለባችሁ ችግሩን የከፋ ሊያደርግባችሁ ይችላል። በተለይም የሻይ አለርጂ ላለባችሁ፣ በተለይም ዘወትር ሻይ የመጠጣት ልምድ ካለባችሁ ሱሰኛ እንድትሆኑም ያደርጋችኋል። ይህ የሆነው በያዘው ካፌን አማካኝነት ነው። በእርግጥ በሻይ ውስጥ የሚገኘው ካፌን በሌሎች ካፌን ከያዙ መጠጦች ውስጥ ከሚገኘው በጣም አነስተኛ ነው። ለምሳሌ ከሶዳ መጠጦችና ከቡና ጋር ያወዳደር ነው እንደሆነ አነስተኛ ነው። ይሁንና መጠኑን አብዝታችሁ የምትጠጡ ከሆነ ለራስ ምታት የመዳረግ እድላችሁ ከፍተኛ ነው። በተጨማሪም በቀን ውስጥ ከስድስት ብርጭቆ በላይ ሻይ የምትጠጡ ከሆነ የአይምሮ መታወክም ይገጥማችኋል። ስምንተኛና የመጨረሻው የካፌን ጥገኛ ያደርጋችኋል። ካፌን አነቃቂ ሲሆን በየቀኑ በቋሚነት የምትጠቀሙት ከሆነ ሱሰኛ እንድትሆኑ ያደርጋል። በዚህ ምክንያት ካልጠጣችሁ ድብርት፣ ራስ ምታት፣ ማዛጋት፣ እንቅልፍ ማለት፣ የልብ ምት መጨመርና ድካም ይሰማችኋል። አብዝታችሁ በጠጣችሁ ቁጥር ደግሞ ከንፈራችሁ ይደርቃል፣ ጥርሳችሁ ይጠቁራል፣ አፋችሁ ይሸታል፣ እንዲሁም የደም ግፊትን ለጊዜውም ቢሆን ያባብሳል። በተለይም ከፍተኛ የደም ግፊት ያለባችሁ ካፌን የያዙ መጠጦችን አብዝታችሁ ባትጠቀሙ የተሻለ ነው። እንዲሁም የስኳር ታማሚዎች ሻይ በስኳር ፈጽሞ መጠጣት የለባቸውም። አሁን ደግሞ ሻይ ስታፈሉ የምትሰሩትን ስህተት ልጠቁማችሁ። እሽጉን ሻይ የምትጠቀሙ ከሆነ ብዙዎቻችሁ እንደሚከተለው ነው የምታደርጉት። ለምሳሌ አንድ ሆቴል ገብታችሁ ከዛ ሻይ አዘዛችሁ እንበል። የፈላ ውሃና እሽጉ ሻይ መጣላችሁ። እናንተም እሽጉን ሻይ የፈላ ውሃ ውስጥ ትጨምራችሁ ትንሽ ገመዱን በመያዝ ነከር ነከር ታደርጉታላችሁ። እስከ አንድ ደቂቃ ወይንም እስከ ሁለት ደቂቃ ካደረጋችሁ በኋላ አውጥታችሁ ስኳር ጨምራችሁ ትጠጡታላችሁ። እንዲህ አይደል የምታደርጉት? ይህ ፈጽሞ የተሳሳተ ነው። ይህ የተሳሳተ ሻይ አጠጣጥ ነው። መደረግ ያለበት ሻዩና ውሃው ሲሰጣችሁ እሽጉን የፈላ ውሃ ውስጥ ጨምራችሁ ትተውታላችሁ። በአንድና በሁለት ደቂቃ ውስጥ ማውጣት የለባችሁም። እስከ አምስት ደቂቃ ማቆየት አለባችሁ። በእርግጥ ይህ ሁሉ ደቂቃ ለመታገስ ሊከብዳችሁ ይችላል። ነገር ግን እጅግ ጠቃሚ የሆኑ አንቲኦክሲዳንቶችን ለማግኘት መታገስ ግድ ይላችኋል። ምናልባት ይቀዘቅዛል ትሉ ይሆናል። ትኩስ መሆኑ ለጉንፋን ካልሆነ በቀር የተለየ ጥቅም የለውም። እንደውም ትኩስ ሻይ ማዘወተር አፋችሁንና ጉሮሯችሁን ከማቃጠል አልፎ የካንሰር ተጋላጭነታችሁንም በከፍተኛ ሁኔታ ይጨምራል። ሌላኛው ደግሞ ሻይ የምትጠጡበት ዕቃ ነው። አይምሯችሁ ላይ ትልቅ ተጽዕኖ አለው። የምትጠጡበት ዕቃ ነጭ ላስቲክ ወይንም ጥቁር መሆን የለበትም። ውስጡ ነጭ ቢሆንም ውጫዊ ቀለሙ ግን ቀይ መሆን አለበት። እንዲሁም ላስቲክ ነገር ሳይሆን ብርጭቆ መሆን አለበት። ጥናቶች እንደሚያሳዩት በቀይ ሽፋን ባለው ብርጭቆ ሻይ መጠጣት የመጣፈት ስሜት ይፈጥራል። ዕቃው በራሱ በአይምሯችሁ ላይ ትልቅ ተጽዕኖ ያሳድራል ማለት ነው። ጥቁር ሻይ። የፈላ ውሃ ውስጥ ሻይ ቅጠሉን ስትጨምሩ መጠኑን ማብዛት የለባችሁም። እንዲሁም ሻይ ቅጠል ከጨመራችሁ በኋላ እሳት ላይ ማቆየት የለባችሁም። ሻይ ቅጠል አብዝታችሁ እሳት ላይ የምታቆዩት ከሆነ የመጎምዘዝ ባህሪ አለው። ሌላኛው ሻይን በወተት መጠጣት ነው። በዚህ ዙሪያ የተደረጉ ጥናቶች እንደሚጠቁሙት ሻይን በወተት መጠጣት የአንቲኦክሲዳንት መጠኑ ከሻዩ ላይ እንዲቀንስ ያደርጋል። በእርግጥ ሻይም ወተትም ለየቅል ወይንም ለየብቻ ሁለቱም ከፍተኛ አንቲኦክሲዳንት አላቸው። ነገር ግን ሲጣመሩ ብዙም አይመከርም። በዚህም ባዶውን መጠጣት እንደሚሻል ጥናቶች ይጠቁማሉ። በተቃራኒው ችግር እንደሌለው የሚያሳዩ የተወሰኑ ጥናቶችም አሉ። ነገር ግን በዚህ ጉዳይ ጥርት ያለ ውጤት ባይገኝም አብዛኞቹ ጥናቶች ግን ባዶውን ሻዩን መጠጣት ይመክራሉ። ውድ የሶሊቲዩብ አድማጮቻችን፣ ሻይ ስጠጡ ስለምትሰሩ ስህተቶች ይዤላቸው የቀረብኩት መረጃ ይህን ይመስላል። የእናንተን ስህተቶች በኮመንት ላይ አኖረውልን። ሻይ እንዴት ነው የምትጠጡት? ምን ያህልስ ነው የምትጠጡት? ምግብ በልታችሁ ወይስ ምግብ እየበላችሁ? ወይስ ምግብ ሳትበሉ በባዶ ወዳችሁ? እስቲ የእናንተን ተሞክሮ በኮመንት ላይ አስፈሩልን። ክብራን የሶሊቲዩብ አድማጮቻችን፣ ከመሰናበታችን በፊት ለሶሊቲዩብ አዲስ የሆናችሁ ሰብስክራይብ በማድረግ የደውል ምልክቱ እንድትጫኑ በታላቅ ትህትና እጠይቃለሁ። ይህም ቪዲዮ ከወደዳችሁት ላይክ በማድረግ ለሌሎችም እንዲደርስ ሼር አድርጉላቸው።
በሌላ እጅግ ጠቃሚ መረጃ እስከምንገናኝ በያላችሁበት ሰላም ቆዩን።